ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬ በዚህ ቪዲዮ ደግሞ አንድ ሰውን አሳዝነን ከሆነ ይቅርታ እንዴት መጠየቅ እንዳለብን እናያለን። ይሄ ቪዲዮ ሌላ ፓርት አለው፣ ፓርት 2 አለው። ሌላ ሰው ይቅርታ ሲጠይቀን እንዴት ምላሽ መስጠት እንዳለብን የሚቀጥል ሌላ ፓርት አለው። ግን ዛሬ በዚህ ቪዲዮ አንድ ሰውን ይቅርታ እንዴት መጠየቅ እንዳለብን ብቻ እናያለን ማለት ነው። ተከታተሉኝ። apologizing or saying sorry ይቅርታ ስንጠይቅ የምንጠቀምባቸውን ቃላቶችን እናያለን። sorry I really don't know. sorry I really don't know. አዝናለሁ በእውነቱ አላውቀውም። አዝናለሁ በእውነቱ አላውቀውም። I am so sorry but I have lost your cell phone number. በጣም ይቅርታ የሞባይል ቁጥርን ጥየዋለሁ ወይም ጠፍቶብኛል። sorry I really don't know. አዝናለሁ በእውነቱ አላውቀውም። I am so sorry but I have lost your cell phone number. በጣም ይቅርታ የሞባይል ቁጥርን ጥየዋለሁ ወይም ጠፍቶብኛል። እዚህ ጋር ይቅርታ የምትጠየቁበትን ምክንያት እየነገራችሁ ያስረዳችሁ ይቅርታ ስትጠይቁ ማለት ነው። I am very sorry I forget to come. በጣም ይቅርታ መምጣቱን ረሳው። በጣም ይቅርታ መምጣቱን ረሳውት። I am awfully sorry for being late. I am awfully sorry for being late. በመዘግየቴ እጅግ አዝናለሁ። በመዘግየቴ እጅግ አዝናለሁ። እዚህ ጋር I am sorry ካላችሁ በኋላ ይቅርታ ካላችሁ በኋላ ይቅርታ ያላችሁበትን ምክንያት እየነገራችሁ ምናምን ይቅርታ ስትጠይቁ መጨረሻ አካባቢ እናያለን። ምክንያቱም ሳታስረዱ ዝም ብላችሁ ጀስት ሶሪ ይቅርታ ብላችሁ እንዴት ባጭሩ መመለስ እንዳለባችሁ በመጨረሻ አካባቢ በዚህ ቪዲዮ እናያለን። I am really sorry I am late. ስለዘገየው ከምር አዝናለሁ። I am really sorry I am late. ስለዘገየው ከምር አዝናለሁ። I am extremely sorry about yesterday. I am extremely sorry about yesterday. ስለ ትላንትናው ከመጠን በላይ አዝናለሁ። ስለ ትላንትናው ከመጠን በላይ አዝናለሁ። I am really sorry I am late. ስለዘገየው ከምር አዝናለሁ። I am extremely sorry about yesterday. ስለ ትላንትናው ከመጠን በላይ አዝናለሁ። እንቀጥል። የተወሰኑ በአጭር ደግሞ እንዴት መመለስ እንዳለብን እናያለን። I apologize for coming late. I apologize for coming late. ዘግይቼ በመምጣቴ ይቅርታ። ዘግይቼ በመምጣቴ ይቅርታ። ወይ I apologize for coming late. ዘግይቼ በመምጣቴ ይቅርታ ይጠይቃለሁ። I do apologize. ይቅርታ ይጠይቃለሁ። ባጭሩ ምክንያቱም ሳትጠይቁ ምክንያቱ ውስብስብ ከሆነ I do apologize ይቅርታ ይጠይቃለሁ። እንደዚህ ባጭር እንዴት መመለስ እንዳለብን ሌላ የተወሰኑ ቃላቶችን ጨምረን ያ pardon me እቺ በጣም ኮመን ናት። pardon me ይቅርታ አድርግልኝ። excuse me ይቅርታ አድርግልኝ። እነዚህን ቃላቶች በየዕለቱ በብዛት እንጠቀማለን። በጣም አጭር ናቸው። ምክንያታችንን ሳንነግር በአጭሩ pardon me or excuse me ካልን በቀላሉ ይቅርታ አድርግልኝ እያልን ነው ማለት ነው። ስለዚህ እነዚህን በደንብ ያዟቸው። ደግሞ እየለመናችሁ ምናምን ሰው ካስቸገረ I beg your pardon ይቅርታዬን እለምናለሁ። ይቅርታ አድርግልኝ ቤግ ስትሉ በቃ በጣም እየለመናችሁ I beg your pardon ይቅርታዬን እለምናለሁ። please forgive me እባክህን ይቅርታ አድርግልኝ። please forgive me እባክህን ይቅርታ አድርግልኝ። ያው የሚያስቸግር ሰው ካለ አንዳንድ የሚያስቸግሩ ሰዎች ካሉ እነዚህን በመጠቀም በጣም ማዘናችሁን ልትገልጹ ትችላላችሁ። በመጨረሻ I am terribly sorry እጅግ አዝናለሁ።
ስለዚህ እነዚህን ቃላቶችን በመጠየቅ ይቅርታ አንድ ሰውን መጠየቅ እንችላለን። ከዚህ ቪዲዮ የቀጠለ ሁለተኛ ፓርት አለ። አንድ ሰው ይቅርታ ሲጠይቀን እንዴት ይቅርታ እንዳደረግን መግለጽ እንዳለብን በቀጣይ ቪዲዮ እናያለን። ስለተከታተላችሁ በጣም አመሰግናለሁ። ላይክ ማድረጋችሁን ሼር ማድረጋችሁን እንዳትረሱ። ደግሞ ቤተሰብ ያልሆናችሁም ሳብስክራይብ ማድረጋችሁን እንዳትረሱ። ይሄ